በጋራጅ ውስጥ በጥበቃ ስራ ተቀጥሮ ከሚሰራበት የተሽከርካሪ ባትሪ የሰረቀው ግለሰብ በ7 ዓመት ከ8 ወር ጽኑ እስራት ተቀጣ። ረዳት ሳጅን አባይነህን የማየው ዝርዝር አለው። የወንጀል ድርጊቱ የተፈጸመው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ባቶ 4 ኮንዶሚኒየም አካባቢ ከሌሊቱ 9 ሰዓት ገደማ ነው። የተሽከርካሪ ባትሪ ከተሰረቀባቸው የግል ተበዳዮች መካከል ለአዲስ ፖሊስ ሐሳባቸውን ያጋሩት የግል ተበዳይ ተወካይ አቶ ሀብታሙ ተስፋዬ ተሽከርካሪያቸው በብልሽት ምክንያት ጥገና እንዲደረግለት ወደ ጋራዥ ወሰዱት ቢሆንም የተሽከርካሪው 2 ባትሪ እንደተሰረቀና ንብረቱ በፖሊስ ቁጥጥር ስር መዋሉን ሰምተን ወደ ፖሊስ ጣቢያ በማምራት ንብረታችንን ተቀብለናል ብለዋል። ጋራጁ ጎን ላይ አቁመ ነው ነበረ። የጋራጁ አካል በሆነው ጥበቃ በሆነው አካል ላይ አቁመ ነው ነበረ። በዛ ወቅት ላይ 2 ባትሪዎችን የመኪናው 2 ባትሪዎችን ጄስ ባትሪዎችን ፈቶ ሌባ ወሰደው። እኛ ጠዋት ላይ ተደወለልና ተነገረን በፖሊስ ቁጥጥር ስር እንደዋለ እና ፖሊስ ጣቢያ ውስጥ እንዳለ ሰማን። ያንን ከሰማን በኋላ እኛ ሰኞ ጠዋት ሄደን የክስ መሰረትን። እዛው ላይ ክስ መሰረትን ያለውን ክስ ስንከታተል ቆየን። በአጭር ጊዜ ውስጥ ወደ ሰኞ ክስ መሰረትን ወደ ሐሙስ 9 ሰዓት አካባቢ ልጁ ውሳኔ አግኝቶ ባትሪያችንን አርብ ጠዋት ላይ ተረክበናል። የቆሬ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ጥላሁን ታደም ተከሳሹ ሄኖክ ወርቁ ጋራጅ ተብሎ በሚጠራው ውስጥ ተቀጥሮ ይሰራ የነበረ ቢሆንም በጋራጁ ውስጥ ሊሰሩ ከገቡ ከባድ ተሽከርካሪዎች መካከል 4 የመኪና ባትሪዎችን በመፍታት በተሽከርካሪ ይዞ ለማምለጥ ሲሞክር ፖሊስ ከህብረተሰቡ በደረሰው ጥቆማ ግለሰቡን በመያዝና ምርመራ በማጣራት በህግ እንዲጠየቅ ማድረግ ችለናል ብለዋል። ውስጥ ቀን ቀን ጋራጅ ሰራተኛ እየሰራ ማታ ማታ ደግሞ በጥበቃ ሰራተኛን በቋሚነት እየሰራ ያለ የሁለት የግል ተበዳዮች የከባድ መኪና ባትሪ ሊሰራ በገባበት ሰዓት አራት የመኪና ባትሪዎችን መሰርቆ ሲሄድ በደረሰ ጥቆማ አማካኝነት ተይዞ ነው ምርመራ ስናጠራ የነበረው። ከጠራም በኋላ ፌዴራል መጀመሪያ ደረጃ ፍርድ ቤት በዋለው ችሎት ቀርቦ 7 ዓመት ከ8 ወር እንዲቀጣ ሆኗል። ሁሌም ቢሆን ኃላፊነትን በጥበቃ ሰራተኞች ላይ የሚጥሉ ድርጅቶችም ሆነ ግለሰቦች ተገቢውን ቁጥጥርና ክትትል ማድረግ ይኖርባቸዋል ሲሉ ረዳት ኢንስፔክተር ጥላሁን አሳስበዋል። በቂ ዋስትና ማቅረብ ይችላል አይችልም የሚለውን ነገርም አድርገው ለቀጣይ ይህን ነገር ወንጀል ለመቀነስ ደግሞ ህብረተሰብ ሲኖር ነው ወንጀል የሚቀነስ ሲሆን ለፖሊስ መረጃ መስጠትም አለባቸው። ስለዚህ ከግምት ውስጥ በማስገባት ለቀጣይ ፖሊስና ህብረተሰብ አንድ ሆኖ ወንጀልን ለመቀነስ መረጃ በመስጠት በመመጋገብ መስራት አለብን የሚል አስተያየት